የኢትዮጵያ አየር መንገድ ቦይንግ 767 የተሰኘ አውሮፕላኑን ከመንገደኞች ማጓጓዣነት የተሟላ የጭነት አገልግሎት ወደሚሰጥበት ቀይሯል። አየር መንገዱ ስራውን ለማከናወን ከእስራኤል ኤሮስፔስ ኢንዱስትሪ ኩባንያ ጋር በጋራ ለአምስት ወራት መስራቱ ተገልጿል። አየር መንገዱ ከዚህ በፊት በኮቪድ-19 ወረርሽኝ ወቅት የአውሮፕላኖችን ወንበር በመነቃቀል የጭነት አገልግሎትን ይሰጥ ነበር። ይህ የአሁኑ ደግሞ የተለየ መሆኑን የአየር መንገዱ ዋና ስራ አስፈጻሚ ይናገራሉ። በርካታ ወደ 25 የሚሆኑ የመንገደኛ አውሮፕላኖች ወደ ካርጎ ቀይረን ለካርጎ አገልግሎት አውለናል ብለን ነበር። ያ ጊዜያዊ ለውጥ ነው። ካቢን ውስጥ ያሉትን ወንበሮች አውጦ ለጭነት ማዘጋጀት ነበር። በዛሬው ዕለት ግን የተሰራው አውሮፕላኑ በቋሚነት ወደ ካርጎ የጭነት አውሮፕላንነት መቀየር ስራ ነው። ይሄን ለመስራት ከአምስት ወር በላይ የሚፈጅ ስራ ነው። ብዙ ለውጥ ነው አውሮፕላኑ ላይ የሚደረገው። ይሄን በማድረጋችን ይሄ አውሮፕላን ወደ 60 ቶን አካባቢ የሚሆን ጭነት ይዞ መሄድ የሚያስችለው አቅም ላይ ቀይረነዋል። የመንገደኞች አውሮፕላኑን ወደ ጭነት አውሮፕላን የመቀየሩን ስራ የኢትዮጵያ አየር መንገድ ከእስራኤል ኤሮስፔስ ኢንዱስትሪ ኩባንያ ጋር በመተባበር ሰርቷል። የመንገደኞች አውሮፕላንን ወደ ጭነት አውሮፕላን የመቀየሩ ስራ በጋራ መስራትን የኤክስፖርቶችና የአምራች ቅንጅት ይጠይቃል። ዛሬ ያጠናቀቅነው የመቀየር ስራ በጋራ ለመስራትና ለመሰል ትብብሮች ምልክት ነው። እኔ የኢትዮጵያ አየር መንገድ በመንገደኞችና በጭነት ዘርፍ እያደገ መምጣቱን ተመልክቻለሁ። በኢትዮጵያ የእስራኤል አምባሳደር አቶ አለልኝ አድማሱ በበኩላቸው የተሰራው ስራ የሁለቱን ሀገራት ትስስር ይበልጥ የሚያጠናክር መሆኑን ተናግረዋል። አሁንም ይሄ የዛ ስራ ይሄ የምናየው የሁለቱ ሀገራት በሁለቱ ሀገር ውስጥ የምናደርገው የቆየ ጥንት አሁንም ደግሞ እያስከተል ነው ያለው ስራ ነው። ይህ ሲሆን ይሄ ብቻ ሳይሆን በተለያየ ዘርፉ ኢትዮጵያና እስራኤል በጤና ዘርፍ፣ በግብርና፣ በትምህርት እንደገናም በቴክኖሎጂ የተለያዩ ስራዎችን እየሰራን በአሁኑ ሰዓት እንገኛለን። የመንገደኞች አውሮፕላንን ወደ ጭነት አውሮፕላን የመቀየር ስራው በግዢ የሚወጣ የውጭ ምንዛሬን ለመቆጠብ እንዳስቻለም ተነግረዋል። ለምሳሌ ይሄ ቦይንግ 767 አውሮፕላን ካርጎ ሆኖ ቢመጣ የሚያስወጣን ገንዘብ ከ80 ሚሊዮን ዶላር በላይ ነው። ይሄ እንግዲህ ጠቅላላ አውሮፕላኑን በካርጎ ኮንፊግሬሽን ስንገዛው ማለት ነው። በመንገደኛም ስንገዛው እዚው አካባቢ ነው። ግን የመንገደኛውን ወደ ካርጎ መቀየር ትልቅ ስራ ስለሆነ ተጨማሪ ወጪ ያስወጣል። አሁን ወደ ጭነት ከተቀየረው አውሮፕላን በተጨማሪ ሁለት አውሮፕላኖችን በቀጣይ ወራት ወደ ተመሳሳይ ስራ ለማስገባት እየተሰራ መሆኑም ተገልጿል። አውሮፕላኖቹ የመንገደኛ አገልግሎት ሲሰጡ ረጅም ጊዜ ከቆዩ በኋላ እድሜያቸው ሲጨምርና እንደ ማርጀት ሲሉ ወደ ጭነት መቀየር ኢንዱስትሪ ውስጥ የተለመደ አሰራር ነው። ይሄ አውሮፕላን 17 ዓመት እንደ መንገደኛ ለመንገደኛ አገልግሎት ሲሰጥ ቆይቶ ነው በአሁኑ ጊዜ ወደ ጭነት የቀየር ነው። የኢትዮጵያ አየር መንገድ አውሮፕላንን ሙሉ ለሙሉ ወደ ጭነት አገልግሎት በማስገባት ሲሰራ በአፍሪካ የመጀመሪያው አየር መንገድ ሆኗል።